እንደምን አላችሁ? ፍቃዱ አየልኝ ይባላለሁ። ዛሬ ከእናንተ ጋር የማወራው ምንድነው ያው በአእምሮዬ ያብላላሁትን በልቤ ያጠለልኩትን ሐሳብ ከእናንተ ጋር ማውራት ፈልጌ ነው እዚህ መገኘቴ። እንደምን አላችሁ? እንደምን አላችሁ ማለቴ ዝም ብዬ አላልፈውም። ምክንያቱም እንደምን የሚለውን በልባችሁ ላይ እንድታብላሉልኝ ስለፈለግኩ ነው። እንደምንድን ነው ያላችሁት? ካብ ለካብ ወገቡን አሰልጥኖ እየተሽሎከለከ እንደሚሄድ አይነት ፍጥረት፣ ወይስ ደግሞ ክንፉን እየበተነ እኔህን እመስላለሁ በማለት ገጽታውን በመተንተን እንዳለው፣ ወይስ ከኔ በላይ ማንም የለም እያለ እያጓራ እንደሚሄደው? እንደምንድን ነው ያላችሁት? እንደምን ማለቴን በልባችሁ ላይ ጥጃለሁ። እንግዲህ እኔ ኑሮና ህይወቴን ለይቼ ነው የማየው። የኑሮም የህይወትም ዘርፉ የተለየ ነው ብዬ ስለማስብ ነው። እንዴት ካላችሁም ደግሞ የኑሮ ቁመት ዓለም ላይ ሲሆን፣ የህይወት ቁመት ግን ከዓለም ያልፋል። ስለዚህም ሁሉም ቁመቱ ያሳየውን ያወራል የሚል ሀሳብ አለኝ። አንድ ዛፍ ከስሩ ቁጭ ብላችሁ ሲንጫጫ ብሰሙት፣ ምንድነው መንጫጫትህ ብላችሁ ብትጠይቁት፣ ያው ቁመቱ የሰጠውን ነው የሚናገረውና በቅርቡ ቁመቱ የሰጠኝን ምን ይማወራለሁ ለማለት ነው። እርግጥ ሁሉን ነገር አውቃለሁ ለማለት ሳይሆን እንዲያው ለማለት ያክል። ዛሬ ከእናንተ ጋር ላወራ ያሰብኩት አንደኛው ሀሳብ ጎሽ በድፍርስ ሲሻገር አዞ ጠለፈው እና ይህንን ለማየት ደግሞ እኔ ከተፋሰሱ ላይ ነበርኩ። ከምን ተፋሰስ የሚለውን በኋላ ተመልሰን እናያለን። ግን ወንዝ ነበረና ከአንድ ባልንጀራዬ ጋር እየሄድን እያለ ባልንጀራዬ ዋኝቶ ተሻገረ እና እንጂ ወደዛ እንሻገር አለኝ። አይ ወንዙ ደፍርሷል፣ ሲጠራ ነው የምሻገረው አልኩት። እኔ ዋኝቼ የተሻገርኩ አይደለም ወይ? ያንተ መሻገር ለእኔ ባዞላ ለመበላት ምክንያት ይሆናል ወይ አልኩት። ምክንያቱም የእሱ መሻገር ለእኔ መትረፍ ዋስትና አይደለም። በድፍርሱ ጎሽ ሲሻገር አዞ በላው፣ ምክንያቱም ባላየው ነውና የተሻገረው። አብዛኛውን ነገር ባላየን በድፍረት ስላደረገን ይመስለኛል መበላታችን ወይም ብዙዎቻችን ባክነን መቅረታችን። ስለዚህም እስኪ ጠራ ብዬ አሁን ጠራ እያልኩ ወንዙም እስኪ ጎድል ውሃውም እስኪ ጠራ ቆየሁኝ። ነጋ። ሲነጋ ተሻገርኩኝ። ባልንጀራዬ ተመለሰ፣ አዞ አስቀረው። ለምን? ማለፉን አላወቀውምና መመለሱ መቅረት ሆነበት። ተመልሰን እዝቹ በድፍርስ የሚለው ላይ እንቆይ። ከባህር ወንዝ ከመሻገር በላይ ያላወቁትን ይመስለኛል እያሉ መናገር ወይም የጊዜ ድፍርስ ላይ መገኘት ከአዞ በላይ ያስቀራል እላለሁ። የጊዜ ድፍርስ፣ ጊዜ እንዴት ነው የሚደፈርሰው ካልን መቼም አሁን ደርሰናልና ብዙ አመል ያልተነተነ ወይም አመሉን ተግ ብሎ ያላየ ሰው ሲበዛ ይመስለኛል ንግግሮች ይበዛሉ። ከነገሩ ጋር ሳያብላላው ወይም ደግሞ ድፍረት ወለድ የሆነ ነገር ሲሆን ለክትም የሆነውን ላዘቦቱ የሚያደርግ ሲመጣ ነገሩን አውቃለሁ እያለ የሚንድ ሰው ሲመጣ ጊዜ ይደፈርሳል። ምክንያቱም ጥሩና መጥፎ፣ ክብር ያለውና ክብር የሌለው አይታወቅም። ስለዚህም ቀንና ሌሊት ማለትም ውድቅትና ቀትር ሲገናኙ ድንግዝግዝ እንደሚሆነው አመሉም ላይ ደግሞ ጥሩና መጥፎ ሲደባለቅ ይመስለኛል እንላለን። ይመስለኛል ማለት የአመል ድፍርስ ነው፣ የጊዜ ድፍርስ ነው ማለት ነው በሁሉም ረገድ ስናየው። ስለዚህም በሀሳቤ ያብላላሁትም አእምሮ ጋን ነው። ልክ ጋን ድፍድፉንም አተላውንም ካብላላችሁ በኋላ የጠለለውን ነውና የምትቀዱት። በልብ ላይ ያስቀመጥኩትን ቃል መናገር አስባለሁ። በልብ ላይ ከምናገረውም ደግሞ የበቃው ቃል በልቤ ጥጄ ከማንደገድገው የበቃው ቃል ባፌ እየዘለለ እየሾለከ ይወጣል። የወጣ ቃል የት ይደርሳል? ሰሚ ጆሮ ደለል ካልደፈነው በሰሚ ሀገር ይበቅላል ማለት ነው። ቃልና ዘር አንድ አይነት ናቸው። እንዴት ካላችሁ ዘር የሚበቅለው መሬት ለስልሶ እግዚአብሔርም ሲፈቅድ ከባህር ላይ ንፋስን አሸክሞ ውሃ ልኮለት ከመሬትም ደግሞ ጭንጫ ሳይሆን ሁሉም ከለሰለሰ በኋላ አንድ ዘር የማደግ ተስፋ አለው።
በተጣለበት ቦታ ላይ ነው። እንደዚሁም ቃል በሰው ልብ እንዲያድግ ያልተነደነ ልብ የሰው ህመም የሚገባው እሱም ደግሞ መለወጡን ተስፋ ያደረገ ነው። ከዚህ አንጻር አሁን ያለንበት ጊዜ ጎሹ እንኳን ልጇ ሲበላ የምትደነግጠውን አይነት አደነጋገጥ የለንም። መኖራችንን በስስ ጋሬጣ ላይ ነው አንጠልጥለናት እያለፍን ያለ ነው። ብሩክ አባት ወተቱን በግሬራ ካለበ በኋላ ጠንከር ያለ ጉጥ ላይ ነበር የሚያንጠለጥለው። ከዛ ባነሰ መልኩ አሁን ነፍሳችንን ትንሽ ጋሬጣ ላይ ነው አንጠልጥለን እያለፍን ያለ ነው። ይህንን መንገላጀጃችንን ኑሯችንን የኔ አለማለታችንን ለመዳኘት ተሞገቱ እላለሁ ለራሳችሁ። ለዚህም ነው እንደምን አላችሁ ብዬ መጀመሪያን የፈለኩት። መቼም ቃል በልብ ላይ ይበቅላል የሚለውን ልመለስና ወደ ሀሳቤ። ቃል በልብ ላይ ነው የሚበቅለው። በልብ ላይ የበቀለ ቃል የኔ ቃል ነው፣ ዘርፈፍ ብሎ ያድጋል። የኔ ቃል ነው፣ ምክንያቱም የኔ ያሉት ነው እና ለቁም ነገር የሚበቃው እና የኔ ያልነው የኛ ሀብት ይሆናል እላለሁ። መቼም ስለ ቃል ሳወራ ተመልሼ ወደ መጽሐፉ ልመለስና ከሆሄ ልጀምር። ይህንን ያልኩት ምክንያት ስላለኝ ነው። ከሆሄ ስጀምር አንዳንድ ፊደላት እግራቸው የተቆረጠ ነው፣ አንዳንድ ፊደላት ደግሞ እግራቸው ሙሉ ነው። ለምሳሌ በፊደልና በአንድ ማየት እንችላለን። ፊደል ባ እግሩ ስለተቆረጠ ከፊደል በ አያንስም። ለምንድን ነው ካለን ስለ ትርጉሙ ነው። ትርጉሙን ያላወቀ ነው እንጂ እኔ ይህንን እመስላለሁ ብሎ ሲከራከር የሚውለው። ስለዚህም በመሆናችሁ ላይ ትርጉማችሁን እንድታዩ ፈልጋለሁ። ይሄ ጎደለብኝ፣ ይሄን አጣው፣ ይሄን ተጨመርኩኝ፣ ይሄ የለኝም ስላላችሁ ሳይሆን ባላችሁበት ስፍራ ላይ ትርጉማችሁ ምንድን ነው፣ ትርጉሙን ያላወቀ ሰው ነው እና ሲንገላጀጅ የሚውለው ሚለት ነው። ነቅቶ ያልነቃ ሰው እችን ደገም አድርጌ ማለት ፈልጋለሁ። ነቅቶ ያልነቃ የሚለውን ሌሊቱም ጨለማውን በዘነበ ሰዓት እኔም በእንቅልፍ በበሰበስኩ ጊዜ ተነሳ፣ የሰማይ ንብረት ተዘረፈ፣ ዶሮ እንኳን ባቁሙ ኩኩ ብሎ ጮኸ። ዶሮ እንኳን መንጋቱን አውቆ ኩኩ ብሎ ይጮኋል። ከዛ በኋላም በስብሰው የነበሩ ሰዎች በእንቅልፍ በስብሰው የነበሩ ሰዎች ይነሳሉ፣ የመሬት ገጽ የተለያየውን ይረግጣሉ። እንደዚሁም ዘር በመሬት ላይ ከተጣለ በኋላ መብቀሉን ተስፋ አድርጎ በቀንበጡ እየበሳ አፈርን እየሰነጠቀ ወደ ላይ ማደግ ይጀምራል። እኛም ተኝተን ከነበርንበት በጨለማ ተሸፍነን ከነበረው ጊዜ እንደገና እንበቅላለን ማለት ነው። ካለማወቅ ወደ ማወቅ ስንመጣም ይሄው ነው መንገድ። ከመሳት ወደ አለመሳት ስንመጣም ይሄው ነው መንገድ። ከጥልቅ እንቅልፍ ከማንኛውም ሰመመን ለመውጣትም ይሄው ነው መንገድ። ሁሉም አብሳር ያለውና ሌሊት ዶሮ ይጮሃል ተነሱ ይላል። እንደዚሁም አሁን ካለንበት ጥልቅ መተኛት ተነሱ የሚለው ብዙ ነው። ዶሮ ብቻም አይደለም ጩኸት ያለው። ስለዚህም ተነሱ ይላል። ሌሊቱ በዘነበ ጊዜ እኔም በእንቅልፍ በበሰበስኩ ሰዓት ተነሳ፣ የሰማይ ንብረት ተዘረፈ፣ ዶሮ እንኳን በአቅሙ ኩኩ ብሎ ጮኸ። ሂጄ ባለመቀበል የለኝም ያልኩት ሂጄ ባለመቀበል ነው የለኝም ያልኩትኝ እንጂ የሰማይ ንብረት ተከፍቷል፣ የሰማይ ደጅ ተከፍቷል። የሰማይ ደጅ እንደምን ተከፈተ ካላችሁኝ ሂዳችሁ የሰማይ ቀዳዳ በሰማይ ወይም በቅዱስ መጽሐፍት ሁሉ አለ። ያንን መርምራችሁ እኔነታችሁን እንድትሞግቱ ለሁሉም ሰዎች መክራለሁ። ሁሉም ባለው ዘርፍ የሰማይ ወሬ አለ፣ የምድርም ወሬ አለ። ምድር ለፈታሾቿ ብዙ ነገር ይዛለች እና በምድርም ያበቀለችው ዘር እንደምናየው እንደ ግራር እንደ ዋንዛ እንደምናየው እንደ ሳሩም እንደ ግቻውም ነገር አለ። እንደዚሁም ደግሞ ለሀሳብ ብዙ ቃል የምንለቅምበት እሸት ድርብ ድርብ ያፈራ የምናገኝበት ቅዱስ መጽሐፍት ላይ ነው ብዬ ስለማስብ በእምነታችሁ ሂዳችሁ ፈትሹ። ለጊዜው ከመንገላጀጅ መድህን እናገኛለን ብዬ አስባለሁ። ሌላ አንድ ጥያቄ ዶሮን ጠይቂያት ነበር። ለምንድን ነው ክንፍ እያለሽ ከራጅሽ ጋር የምትኖሪው? ክንፍሽን አሰልጥነሽ አትበሪም ወይ ብያት ነበር። ይህንን ጥያቄ ዶሮን ጠየቅኩኝና ግን ዶሮ እንድትመልስልኝ አልፈለግኩም። ምክንያቱም ረዥም አንገት የላትም። እንዴት ረዥም አንገት ያለው ታዲያ ማን ነው? ሰጎን ትመልስልኝ። ለምን ረዥም አንገት ያለው ፈለግ ካላችሁ ዶሮ ኑሯን ክቧም ትንሽ ነው እና የምታየው እዛው እዛው ስለሆነ ረዥም ክንፍ ያላት የማትበር ሰጎን ግን ማንጸሪያዋ ብዙ ስለሆነ ችግሯን ለምን እንደማትበር ሰጎን ብትነግረኝ መልካም ነው እላለሁ። እርግጥ መምሰል ቢይዘንም ሁላችንም አንድ ብንሆንም ረዥም አንገት ያለው ኑሮን ፈትፍቶ የሚያይ
ከመካከላችን ረጅም አንገት ረጅም ቁመት ያለው ነው። ስለዚህም ቢሆን ብሎ የታችኛው የወንድሜንም ከፍ ብሎ የታለቅ የወንድሜንም የሁሉን የኑሮን አመሉንም የሚተነተን ስላለ ከመካከላችን እባካችሁ ሁላችንም ተናጋሪ አንሁን ለማለት ፈልጌ ነው። ስለዚህም ለምንድነው የማትበሪው ብዬ ሰጎነን ጠይቃታለሁ። ክንፍያለሽ ለምን አትበሪ ምላታለሁ። ምን ጆምቢራና ንስር ከፍ ብሎ ቢበሩ ጭራው ነው የሚያድሩት ከፍላጎታቸው ስር ለማለት ፈልጌ ነው። ምክንያቱም ከፍ ብለን በረርንም እንደዚህ ነንም አልን የኑሮ ግሳንግሱንም አበዛንለት ፍላጎታችን ሁሉ ከመሬት ነው የሚገኘው። ስለዚህም ከመሬት ለመገኘት ደግሞ ርቆ መብረር አያስፈልገውም። ይኸው ተመስገን ካልኩኝ ብላ ከመሬት ጭራ ትበላለች። ከመሬት የሚለው ላይ ልቁምና እንደምታዩት እኔ ስር የለኝም፣ እግሬም ከመሬት የተጣበቀ አይደለም። ግን ስር ያላቸው ዘግነውን ካላንተ ብለው በፍሬ የወረወሩልኝን ይዤ የዕለቱ ረሃቤን አስታግሳለሁኝ እንጂ ስር ያላቸው ሽምብራ እንኳን ባቅሙ የመሬት ጣዕሟን ይሄን ይመስላል ብላ ተወረውርልኛለች። በቆሎም ሌሎቹ ዛፎችም ቢሆኑ በፍሬያቸው ከመሬት ያገኘሁት ሚስጥር ይሄ ነው። ለዚህም መሬት ለኮልኳያቻ የያዘችው ሚስጥር እጅግ በጣም ብዙ ነው። ስር ያላቸው የሰጡኝን ይዤ ረሃቤን አስታግሳለሁ እንጂ እኔ ስር ኑሮኝም አይደለም። እንደዚሁም ከመጽሐፉም ቢሆን ስር ያላቸው የሰጡኝን አብዝቶ እግዚአብሔር ጥበቡን የገለጸላቸው ሰዎች የነገሩኝን ይዤ በዕለቱ አመሌን አስታግሳለሁ። እናንተም መኖራችሁን እኔ ካላችሁ ከመንገላጀጅ ከነቃችሁ ሰውነታችሁን በደንብ ከሞገታችሁ ምንነታችሁ ከሰማይ የሚገዝፍ በመላእክት ጎራ ነው እንጂ ለዕለቱ አይደለም። ንፋስ እንደሚገፋው ግፈፎም አይደለንም። ንፋስ የሚገፋው ግፈፎ ንፋስ ሲገፋው ቅጠል ወይም የደረቀ ነገር ወደዚያ አልሄድም እንዲል እድል የለውም። ምክንያቱም ተገፊ ነው። ሰው ልጅ ግን ተገፊ አይደለም፣ እድል አለው። ወደዚያ አልሄድም፣ ይሄ መጥፎ ነው፣ ይሄ ጥሩ ነው። ካጠፋም ደግሞ የመጸጸት እድል አለው። ስለዚህም እባካችሁን ኑሯችሁን ከዚህ ለዩ ለማለት እፈልጋለሁ። ለወንድሞቼም፣ ለታላቆችም፣ ለአባቶችም እኔ አባቶችንም ወንድሞችንም መሞገት እፈልጋለሁ ከዚህ ላይ። ምክንያቱም እኛ ትንሽ ሆነን የተሰጠንን ቦታ አልመጠንምና አንጓጓ ነው። ምክንያቱም ትንሽ የያዘው ትልቁን ይጎትታልና፣ ትልቅ ሲጎተት ዝም ለምን ዝም ትላላችሁ? ይህ መዓት የመጣውም ዝም ብሎ ነው አልልም። ምክንያቱም ቅዱስ ቃላትም ሆነ ቅዱስ ስፍራዎች ረክሷል። ይሄ የረከሰበት ደግሞ ሀይ ባይ የኔ ባይ ስለሌላቸው ነው። ስለዚህም ድርሻችሁን ባለመወጣታችሁ ነው እላለሁ። እንደኔ ያሉ ጎረምሳዎችንም ደግሞ እባካችሁ ልባችሁን አስታግሱ፣ ምክንያቱም የደነበረ ብዙ ነገር ያጠፋልና እላለሁ። ስለዚህ ማየታችን መራመዳችንን እንድንዳኘው ይሁን፣ ለታናናሾቻችንም መካሪ እንድንሆን ብዬ ነው። ስለዚህም ከመጽሐፉም ላይ ከኑሮም ላይ ስር ያላችሁ እባካችሁ አቀብሉን። መሬትም ሆነ መጽሐፉ ለእኛ ለማቀበል የተዘጋጀ ነው እላለሁ። ምክንያቱም አምላክ ለእኛ በየዓመቱ ልብሳችንን እንድንቀይር ዝናብ ይልክልናል። ስለዚህም ጥጥ ይበቅላል፣ አዲስ እንለብሳለን። ከመሬትም ረሃባችን የሚስታገስበት ይወጣል። ይህ ሁሉ እያለ አመላችን ነው ችግር የፈጠረው እና አመላችንን እንጨርስ፣ ክፉ አመላችንን እንተው ለማለት እፈልጋለሁ። ስለዚህም ሰጎን ያለችው ልክ ነው። ሁሉም ነገር ከመሬት ነው የሚገኘው እንጂ እንደ ጆቢራና እንደ ንስር በሰማይ ላይ ስለተገላበጡ ወይም ደግሞ ያለኝ እያሉ ያደጉ ሀገሮች እንደሚኮነሰነሱት አይደለም። ኑሮ አለ ከታች፣ አቅማችን ተመስገን ብለን መኖር እንችላለን። በሌላ ጽንፍ ግን ዶሮ ካራጇ ጋር ለምንድን ነው የምትኖረው የሚለውን ሳስብ ምናልባት መንኜ ወይም ደግሞ ከድቼ ወደ ጫካ ብሄድ አነር ነው አድኖ የሚበላኝ። ስለዚህ ያላኖረኝ ከሚበላኝ ጥሬ በትኑ ያበላኝ ሰው ቢበላኝ ይሻላል ካለች፣ ይሄም ሌላ ጽንፍ ነው። አራጅን የመብለጥ ምንም እንኳ ኑሮ ቢከብደን ሁኔታው ባይመች አንዳንዴ አብሮ መኖር ደጉ ነው። እስኪ ብሎ መቻሻልም ትልቅ ነገር ነው። ለዕለቱ ማለፊያ ነው። ለአንተ ለወዳጅ ብዬ አካሌን እንደ በቅሎ ሂድ ብዬ እኔ ማዘዋለሁ። ምክንያቱም አብሮ ለመኖራችን እላለሁ። እዚህ ላይ አመሰግናለሁ ስለነበረ ነገር።